What up everybody? Welcome back ወደ ሁለተኛው ቪዲዮ ከሮዚ ጋር ወደ የት ነው የምንሄደው? ጦት እኔ ስልክ ሮዚ ትላለች ጦት anyway አሁን ወደ ሮዚ ልጋብዘኝ ነው አልፎላት ለመጀመሪያ ጊዜ አልፎላት ሰው ሆና What's good everybody in day Nachu? Lenanta Tilik on a surprise Yemet Chalo. Hansa subscribe Kagaban, Leso Sawuch, ya Arsenal, ya Manchester, Yemeret Achutan, ya Quas Club, Mali Alin Shalem, Zigitachin, Arsenal, subscribe Argachuan, Alterasu, iPhone 13 Pro Max Lenanta, Izan Lachu Metanal, Hansa subscribe Kagaban, Leso Stu, Yemeretutin, ya Quas Malia, I'm Dilling Alono, and this iPhone 13 Pro Max Izan Metanal, subscribe Maragachun Darasu. Anyway, welcome back again. Out in a bang bone video to Mel Sametana. Can't talk to me, Garmachulach. Zikameto, Samichalak, Mendezen, it's Migam. Xiaber and Samichalak. Antinashina Gershi. Xiaber News. Like, share, subscribe, Maragachundaras, Katata with a video on Gavalan. She gives you tea. Bella, say. Then Quanda Salish said, I ran here in Natils. Yara Sachana, and you. እኛ ያላችሁ ቴክኖሎጂ በስልካችን ነው እናስነከው እነዚህ ግን ኦይስተር ምናምን እስካሁን ኦይስ ዘመነ ኦይስተር ላይ ነሽ አይ በስመ አብ አዋ እኔ እንደምን ሆነ ነው ኩታማሪ ኮን ኬትም ላመጣኳችን አይ ተማሪ በርቺ ሰፖርት አረግሻለሁ ሰፖርት አረግሻለሁ እንዴት ነው ሞት ያማን ማነሽ ነው እኔ ኩዲየ ድምጻ ምናምን ኤኒዌይ ቀጥታ ወደ ቪዲዮ እንገባለን ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ ሮዚዬ Let's go. Cameras, look, sat up with a big meta, Zemet, and any cameras at a big Yemetash in the United States on a game. Chickerillo, I had to fed in a year in that name. But you knew that already. When I found you on the ground, you were darling. Now you call me to. Anyway, guys, which I own a Havasha Safar Nalano, Fainsbury, Mibal Safar, Kazibafit, I touched Kona video like Virgin Wiley. Yeah, anyway, Zina Leno, Yahavasha restaurant in Nidana, Kamamnacha? Kantot, Samuras Tafabi, Kantot Mibal Megabait in Nidana, Zahidan and Belalan. So let's go to Megabaitu, Maguna and like Hanantagal Mukrala. Let's get your Dersan, Gindersan, guess what, Menendalich? Megabaitu, Alakom. ሳኮን ያመጣችን ግን ጠፋብኝ አላልች ኤኒዌይ ሆፕፉሊ እዚ ነው ቢያስባለሁ ሃመር የሚባለው ቤት እዚ ነው ትጨኩ ያለሽ እሺ ነው ቁጭ እንበልና እዚ ጋር ቁጭ ይገጭውና ቤቱ እንደምታዩት በጣም የኢትዮጵያዊ መንፈስ ያለው ቤት ነው ከሃስ ከፐ ጸቀ ገጫ ሟ እዚ ጋዚውን ምንም አልቻልኩትም እግዚአብሔርን እንኳን ወደዚህ ቶሎ መጣ ኤኒዌይ ሆፕፉሊ እዚ ትክክለኛ ቦታ ነው ያመጣሽ ቤት ስፋራጋ ሊስቶራዩትኮ አረ እዚ ነው ኦኬ ሶ ደርሰናል ምግብ ቤት ይሆን ከኋላ እንደምትተይልን ይመስላል ፈረንጅ ራሱ ከፍ ይበላበታል አህ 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 እንደምታቸው ፈረንጆችም በጣም እንዲሁም ታቃላችሁ እና ነገር ይንገራችሁ እዚ ሀገር ማለት ነው ከ ሀበሾች ይልቅ ያበሻ ምግብ በጣም ይጣቀሙ ነጮቹ ናቸው ለምንድን ተቀልሽ ቬጅቴብል ምናምን በጣም ይጣቀማሉና ይወዳሉ ኦኬ ቬጅቴብል ማለት ሰላም ናት እንዴት ነሽ ሁሉ ሰላም ምንም ሜኑ ካስፈልግ እዚ እሺ ስሚኝማ አረጭ እንደዚህ ነው አይው አይውት ችግር የለው እንት ቅንጦት ይቆያል አንዴ ሜኑን ችግር ይናንተ ብቻ ነው
እሺ ሜኑ ለው እሺ ቴንክ ዩ ሜኑ ላሳያችሁ እግዚአብሔርን ይኸውላችሁ እዚህ ጋር ሃመር የሚባል አለ የምግብ ቤቱ ስም ነው እዚህ ጋር ኦባማ የሚባል አለ ጨምበላላ የሚባል አለ የቤቱ ስፔሻል ነው ሃመር ማህበራዊ አለ ሃመር ማህበራዊ አንድና ሁለት ከዛ ደግሞ ቅንጦት ቅንጦት ስለ ደግሞ ክትፎ ዱለት ጎረድ ጎረድ ኦባማ ኦመን በስጋ አብይራ የሌለው ነገር የለም anyway anyway ምግብ የመጣ ይምጣና ወደ ገደል የቲክቶከርስ ውስጥ በየርንበት አይዋት እዚህ ጋር ስልክ ይዛ ማለት ነው እዚህ ጋር ደግሞ አይዋት እዚህ ጋር አይዋት አይዋት ላይቭ ኔትወርክ የለውም ቦታው anyway ምግብ ቤቱ ነው እዚህ ሃመር ይባላል የሃመር ወላሂ ምን ለማለ እኮ ኔትወርክ የለም ቦታው ኔትወርክ የለም አይ አርፈሽ ምግብሽን ኢንጆይ አድርጊ እዩት የኢትዮጵያዊ የሚመሳሰሉ ነገሮች አሉ በየቦት ቤቱ በጣም ነው የሚያምረው to be honest ደስ ይላል እንጦት መጣ አዩ ላይቭ ላይ ኤክስፕሌን ያረጋግሽ ነው ምን ምን አንዴ አንዴ ይነግሩናል ምን ምን እንዳለ ጎረድ ይሄ ምንድነው ጎረድ ጎረድ ይሄስ ከትፎ ይሄስ ኦባማ ምንድነው ኦባማ ይቀጣ አይ አርሶን አይደለም ምግቡን ብቻ ነው ምግቡን ኦባማ ከትፎ አይ በጎመን ሚክስ ይሆን ኦኬ ይሄኛውስ ይሄስ ዱለት ይሄ ደሞ አይ ይሄ ደሞ ጮጮ እንጀራ ጮጮና እንጀራ ኦኬ እሺ አይ አሪፍ በቃ እሺ ቴንክ ዩ በጣም አንዴ ስቶሪ ላይ ባንተ ስቶሪ ላይ አቤት አቤት ይውላችሁ የሶሻል ሚዲያ ሰው ሙሉ አሁን ገና ምግቡ ሳይመጣ ስቶሪ ላይ አድርገው ነው ፕላስ ደሞ ላይቭ ላይ ማን እንዳለ ላሳያችሁ ላይቭ ላይ ማን ያለው አሃ ቡቻ ሰላም ቢያቸው አንዴ ቆይ ቆይ ፍሊፕ ላርገው ቆይ አንዴ አንዴ ሰብስክራይብ አርጉ ለጃንዳ ኤፍሲ ደሩ ቆይ አንዴ ብራዘሮች እንዴት ናችሁ ያዘው ያዘው ምግቡን እዚህ ጋር እናርገው እጃችንን ተጣጣምና እናደቀዋለን ግን ምን አይነት ምግብ እንደሆነ አይ ሃቭ ኖ አይዲያ ላይ በጣም ለየት አለብኝ እንደዚህ አይነት ምግብ አይቻላቀም ጎረድ ጎረድ እሺ ክትፎ እህ ኦባማ ወመንበስ ጋር ሁለት አይብ ኦኬ ሚሚጣ እንጀራ ቆጮ ባላ እንጀራ ባላ anyway ተጣጥበናል አቤት ሞያ እስቲ ሞያ ሞያሽ ሞያሽ የተርዘርልሽ ነው ሚላ ከዚህ ሁሉ ውስጥ የትኛው ነው የሚመች እኔ ይሄ የሚያምር ይመስለኛል ይሄ ነው ሳይው በራስ በራስ ይሄና ይሄ ክትፎም ብዙም አይደለም ሌሎቹም እንደዛው ኦባማ ይመች አሮ ነው ሲታይ እኔ እንጃ አይ እኔ to be honest በትንሽ ነገር ኤክሳይትድ ዩት አንድ ሁለት ሶስት ሲየገለበጥ በጣም ብርዱ ስካውን ያሳረኝ ቅዝቃዜ እኔ ማለት እውነት ለማንኛውም እዚህ ጋር አርግሽ በዛ ለብቻው አርግ በዛ አርግሽ እዚህ ጋር ምን ካብላ ተበለዋል አርግ አርግ ችግር የለም በለው ቆጮ አልበላም አላራስ ቢው ቆጮ አልወድም ያ ሶ ኤኒ መስላል እና እቺንም እናውጣት እቺንም እናውጣት እና ኤኒ ሰጥተው ሶ ምግቡ ይሄንን ይመስላል 3 ላይ ሲሆን ሆፕፉሊ አሪፍ ቴስት አለው እየተስፋ አደርጋለሁ ግን ሞር ኦፍ ይሄኛው ይሄኛውን እስከበላ ሚጥሚጣ ይመጣል በጣም yeah anyway let's give it a try የመጀመሪያ ጉርሻ እኔ ከዚህ ነው የምሞክረው
بس اوباما مالت مالت نوى كتفو بومن باي بيتا دبل كون اوباما مالت اوكي اوكي اي جابا ما بسم الله يا دمو باي بنو ما نو باي بنو اركن بقوچو نو قوچو يا مرافد اونت علو دم قوچو بالي نو ده اتاش كابچيني نات اني واي دس ميل نغير الو من دم نارك تاقيالشا منوش او ابزاشا كلونم ترا بتراقمشو كزي وددشون تنغريناتش اوبامون قمسشوال ان غومن منا ميبالون قمش غومن بسغا قمش ها ولا ميمي عزوش انت ماني بموت لراسه بس عندي يالك متجمرون ميطميطايت جيسس اون دمو انتنو ازي كا ايه مندنو دولتو كمش ما لا غندي نش روزي بتام جرمه اونت دورو مسرات تشالش اشي اشي تي انا كهولم غا كن ميطميطات تارق يالش እሺ ቀጣይ ደሞ ይሄ ሁሉንም ቀመሰች ከዛ ጠይቅሻል ሁሉንም ቀምሳለ ችግር የለም እንዴ ሁሉም ላይ ለምንድነው የምትጣም ታር ጂ እሺ እኮ እሱ ደሞ ክትፎ ነው አሁን ክትፎ ነው ጉሮዱ ላይ ካራሜል ዳብ የትኛው ነው ይሄኛው ኦኬ አሁን ይሄን ቀመሽ ደሞ ክትፎ ነው أستي هو ميت ميت أبتشونا ليه مبى؟ إيه منم أنت هين ده مندل هناك منم ما ينت أستي هين ما أنكم جونا هولم عصير عصير هولم أكلج مور إيه تمتشش كولم إيش كولم إيه تمتشش يتنيون ياو بورد بورد مسرين أرلا إيش يعني ترانو እያንዳንዱን ቀመሳት ልክ እንደኔ ማለት ነው ለማኝክ 6 ሰዓት ነው የሚፈጅብ አንተ ምግብ እንደዛ ይባል ምግብ እንደዛ ይባል ሙሉ ሽንኩርት والله ይባል እውነት እሺ ሽንኩርት በጣም ነው ይሄንም ማለት ነው እሱ ያለው ይሄንን ዱለቱ ማለት ነው እሺ ሽሌላ ሽንኩርት በሽንኩርት ነው እሺ ኦ ይሄ ያ ነው አይው ايه ላይክ ዩና ሲታኝ ክራሱ ደሰል አረባ ካረባ ካረ ሌላ ዓለም ውስጥ አረ እሺ guys ይሄንን ነው ከመሰይን ጎሮር ጎረዱ ማለት ነው by the way kebab ending aslona no shot fredbit 10 out of 10 kasra asir ayno wow by the way dulet ko endezi ne misaraw tekelenga dulet asir ani alu dim dulet baka alu dim malet na imetin e kitfo kitfo anta mit mit argenji no ne endi sikatel yayishinga ndi betam ne makatel ምን ምን ይመጣላ ረጋ ማይ ዘዌስ ካሁን ድረስ ማለት ነው እሺ እ ክትፎ ነው የቀመሰው ጋይስ ክትፎ አ ክትፎ አረ ይልሽ ግን በጣም የሚያስጠላ ልጅ ነው ግን ክትፎ ለኔ ነው እሄ ምንድነው እሄ ደሞ ኦባማ ነው ጋይስ ኦባማ አረ ምን ይምጣር እሺ እሺ ጨነቀኝ እኔ እሱ ለሚበላው ማለት ነው አ አረ والله يبان وماما عارف شو عارف تيستان ايه مدنه قومن بسقا قومن بسقا
ወይኔ ይሄ ሰውዬ ግን እንዴት ነው የሚያከብደው? ለኦባማ ከአስር አስር አረ ስምንት እሺ ለጎረድ ጎረዱ አስር ከአስር አስር ከአስር ለጎመን በስጋው አስር ከአስር ውይ ጣፍጥ ጎመን በስጋው በስመ አስር ከአስር እሺ ለዱለቱ ስንት ነው የሰጠው? እንዝለሉ ዜሮ ነው እኔ በተፈጥሮ እንትን አልሆንም ሽንኩርት በጣም ነው የምጠላው እና ይሄ ሙሉ ለሙሉ ሽንኩርት ስለሆነ ሽንኩርት ሬት አድርግ ካልሽ ለኔ ዜሮ እሺ ይሄኛው 10 ከ10 አይደለም ይሄ 8 ከ10 ኦኬ ይሄ 10 ከ10 10 ከ10 ስንት ከ10 ይሄና ይሄን ስኪፕ እንበል አላረግ አላረግ ጠገብክ እሺ የራስ ጉዳይ ነው አላረግ የራስ ጉዳይ ሁለቱ ይቅርብ ሶስቱ ግን አንደኛ ናቸው በጣም የገመችው አይ ባልወድም ቆጮ አልወድም ዱለትም አልወድም ክትፎም አልበላም ሶስቱ ግን ሶፋር አንደኛ እኔ ላንተ ወሬ ባይ ዘ ወይ አምቦ ሰር ያረጋልን ኮካ ኮላ አብለህ ማስተወቂያ ሰራላችሁ ላንተ ወሬ ባይ ዘ ወይ ኮካ እንትን ያስፈልገኛል አምቦ ያስፈልገኛል አምቦ መጣፍ አለብኝ ይቅርታ ለምን አታናግራቸው አምቦ ውስጥ መስመር ይውት ወይኔ አላህዬ ሄሮስ ቨሮስ anyway so good እንዳያችሁት ሁሉንም ቴስት አድርገናል እስቲ አሁን ያቅማችንን እንሞክርና ሙሉን እንደማንጨርሰው obvious ነው በጣም ብዙ ነው በጣም ተናግረናል መጀመሪያም ታመጣችሁ ምን ተናግረናል so ያቅማችንን እንሞክርና እስኪ መጨረሻ ላይ የሚቀረውን አንድ ላይ ነው ያለን 2000 years later እኔ በዝረራ ይባል እግዚአብሔር ስንት ምንም አልበላ ነው ማክሽሊ ምንም አልበላ ነው እንዴውም እሷ ትንሽ በልታለች ግማሹን ክትፎ ግማሹን ኦባማ ምናን በልተሽዋል እኮ እኔ ጂሰስ እኔ ምን እንደዘገኝ ታቀርሽ በጣም ይሄን ጣጣው በጣም እንትን አልኩኝ በቃ ላይ በጣም ላይ ከቅድም ጀምሮ I was thirsty. I was thirsty. በቃ ወንዴ ደርቲ ነው ያ ይታደርታል እንጂ አይታገሉትም ደርቲ ነው እንደመስ ኦ ማይ ጋድ አንድ ብጨምር ደስ ይለኛል ኮኮ አላ በቃ ኮኮ የምር ሲሪየስ ኮኮ ኮኮ መጠጣት የለበት I don't care. ሊዮን ዳይሬክት አሳፍታ ሊዮን ዳንዴ አታፍጥ እንደዛል እንጂ ምግቡን ቴካዌ ወደ ቤት ለሞሰድ ወይኖስ ዶል ሊዮን አንዴንትሽ አንዴንት ሊዮን እሺ አንድ ሁለት ሶስት አንዴንት አረ አንዴንት አይደለም ያልከው እግዚአብሔር ወይኔ ሊዮን ያልከው አንዴንት ነው ያልኩት እግዚአብሔር ይደጋ እንየው ቪዲዮ እግዚአብሔር አንድ አይነት ለምን ነው ተፋፋ ላይ ባል ለኔ እንኳን አፋርጥ ነው ለምን እንጀምራለን ላይ ባል ቀይ ደግ እያያችሁ እሺ እሺ እ ምንድነው እሺ እሺ አንድ አሁን ማን አይነት ነው ማለት ነው ቀደም አንድ አይነት ነኝ አላልኩ እኮ አንድ አይነት ነኝ ወንጂ አየ አይተስ ጨርሰው ኦኬ አይተስ ጨርሰው እቺ ልጅ እግዚአብሔር እንዴ አለች እሺ አንድ ሁለት ሶስት አንድ ወይ አንድ
አንደ አንተ እጅሽን አንተስ እዩ አንተ አይነት እስቲ እዩ ሁለት አንተ አይነት አይደለም ወሬ አይ በቃ ተወስጃለሽ አይሽ ደሞ ለ አይውሰጁ ሰጁ አረ ወላሂ ነው ስለ አይውሰጁ ለማንኛውም የዛሬ ቪዲዮ ይህን መስል ነበረ ተመችቷችኋል በየተስፋ አረጋለሁ ዩኬ የምትኖሩ ሰዎች ቅንጦት መብላት ምፈልጉ ከሆነ ሀመር ፌንስቤሪ አካባቢ ሀመር የሚባለው ምግብ ቤት መታችሁ ይሄ ፕሮሞሽን የለውም ኮካም ፕሮሞት አላረገንም ፕሮሞት የሚባል ፕሮሞሽን አይደለም ሀመርም አልከፈሉንም ኮኮቹም አልከፈሉንም ከዚህ በኋላ ዩኬ ላይ የምትኖሩ ሰዎች ምርትና ሆነ ፕሊስ ከፈለ እነቴ ነው ማለት በጣም ትልቅ ማስተዋወቂያ ነው እየሰራ ነው ያለ ነውና ከፈለ ምርትና አገልግሎታችሁ ማስተዋወቅ ትፈልጋላችሁ እንዴት ናችሁ anyway ቀጣይ በሌላ ቪዲዮ እስከምንገናኝ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ቻው ባያችሁ ቻው ጋይስ በት አይ ዶንት ኖ ዊስ ሀመር ባንት ዌስ ተንዲ በጥፊት ትመችኛለሽ ደንግጬ ነበር ጋይስ ሁላችሁንም በሌላ ቪዲዮ እስከምንገናኝ ድረስ ያ በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ ቡም ቻው everybody እንደ ናችሁ ለእናንተ ትልቅ የሆነ ሰርፕራይዝ እየመጣቻለሁ 50 ሺህ ሰብስክራይብ ከገባን ለሶስት ሰዎች የአርሰናል የማንቸስተር የመረጣችሁትን የኳስ ክለብ ማሊያ ልንሸልም ዝግጅታችንን ጨርሰናል ሰብስክራይብ አድርጋችኋል አልጨረስንም iPhone 13 Pro Max ለእናንተ ይዘንላችሁ መተናል 50 ሺህ ሰብስክራይብ ከገባን ለሶስቱ የመረጡትን የኳስ ማሊያ አም እድለኛ ለሆነው አንድ ሰው iPhone 13 Pro Max ይዘን መተናል ሰብስክራይብ ማድረጋችሁ እንዳትረሱ